በማዕከላዊ ኢትዮጵያ ክልል ለሁለት ቀናት ሲሰጥ የነበረው ክልላዊ የስምንተኛ ክፍል ፈተና በስኬት መጠናቀቁን የክልሉ ምክትል ርዕሰ መስተዳድርና የትምህርት ቢሮ ኃላፊ አቶ አንተነህ ፍቃዱ በሰጡት ጋዜጣዊ መግለጫ አስታውቀዋል። ምክትል ርዕሰ መስተዳድሩ በመግለጫቸው በዘንድሮ 2016 የትምህርት ዘመን በመላው ክልሉ 118,419 ተማሪዎችን ለማስፈተን ቅድመ ዝግጅት መደረጉንና በፈተና የተቀመጡና የተፈተኑ ተማሪዎች ቁጥር 112,219 መሆኑን ገልጸዋል። በዚህም የእቅዱን 94.8 በመቶ ማሳካት ተችሏል ብለዋል። ልናስፈትን ያቀድነው ተማሪዎች ብዛት ወንድ 55,730 ሴት 62,689 በድምሩ 118,419 ተማሪዎች ናቸው ለማስፈጠን ያቀድ ነው። የፈተና ገበታ ላይ የተቀመጡት ወንድ 52,717 ሴት 59,502 ተማሪዎች በድምሩ 112,219 ተማሪዎች ናቸው። በፐርሰንት ስናይ 94.8% ተማሪዎች ተፈትነዋል ማለት ነው። የፈተና ገበታ ላይ ያልተገኙት ወንድ 3013 እንዲሁም ሴት 3187 ተማሪዎች በድምሩ 6200 ተማሪዎች ወይም በፐርሰንት 5.2% ተማሪዎች የፈተና ገበታ ላይ አልተቀመጡም። ይሄም ያው በተለያየ ምክንያት ነው። በማህበራዊ ምክንያት እንዲሁም በጤና ምክንያት ያልተፈተኑ ተማሪዎች ናቸው። የፈተናውን ሂደት ስኬታማ ለማድረግ ቀደም ብሎ የተከናወኑ ስራዎች ስለመኖራቸው ያስታውሱት ምክትል ርዕሰ መስተዳድሩ በዘንድሮ ፈተና ከጥንካሬ አንጻር ለስኬታማነቱ በምክንያትነት የሚነሱ ጉዳዮችን ዘርዝረዋል። ተማሪዎች ወደ ፈተና ጣቢያ በጊዜ ደርሰዋል። እንዲሁም ደግሞ በጊዜ ደርሰውም ፈተናቸውንም በተሰጣቸው ጊዜ አጠናቀው ከፈተና ክፍል ሲወጡ ነው የነበረው። ከዛ ውጪ ደግሞ ተማሪዎች በትዕግስት ነው ሲፈተሹ የነበረው። አንዳንድ ቦታ የተማሪዎች ቁጥር ከፍተኛ ነው የነበረው እና እሱም ብቻም አይደለም ዝናብም ጭምር የሚዘንብበት ሁኔታ ነው ያለው እና ብዙ ሰልፍ ባለበት፣ ዝናብ እየዘነበ ባለበት በትዕግስት ተማሪዎች ሲፈተሹ ነው የነበረው እና ይሄ በጣም ዲሲፕሊን ተማሪዎች መጠበቃቸውን የሚያሳይ ነገር ነው ማለት ነው። ከዛ ውጪ መጠቀስ ያለበት ነገር በተለይ ከክልል እስከ ወረዳ ወይም ከተማ አስተዳደር ያሉ የትምህርት አመራሮች እንዲሁም ባለሙያዎች፣ የፈተና አስፈጻሚዎች በጣም በተቀናጀ መንገድ ነው በሁለቱ ቀን ሲሰራ የነበረው። በተጨማሪም በበጎ ጎኑ ከክልል እስከ ታችኛው መዋቅር ያለው የፖለቲካው አመራር ለስራው ስኬት የቅርብ ክትትልና ድጋፍ ሲያደርግ እንደነበርም አቶ አንተን አንስተዋል። የጸጥታ መዋቅራችን ወይም የፖሊስ መዋቅራችን ከክልል እስከ ቀበሌ ድረስ የራሱ እዝ ያለው ነው። ስለዚህ ከክልል እስከ ቀበሌ ድረስ ያለው የፖሊስ መዋቅራችን፣ የጸጥታ መዋቅራችን በጣም በተቀናጀ ኮማንዱን በጠበቀ መንገድ ሲመራ ነው የቆየው። ህግ ሲያስከብር ነው የቆየው። የፈተናውን ስነ ስርዓት ሲያስጠብቅ ነው የቆየው። በዚህም በ629 የፈተና ጣቢያዎቻችን በአንድም አካባቢ የጸጥታ ችግር አልተከሰተም። ከዛ ውጪ ሌላኛው በጣም በበጎ መልክ ያየ ነው የፖለቲካ አመራሮቻችን ከክልል ጀምሮ የዞን አስተዳዳሪዎች እንዲሁም በከተማና ወረዳ ደረጃ ያሉ ከንቲባዎች፣ አስተዳዳሪዎች እና የፓርቲ ጽህፈት ቤት ኃላፊዎች በየእርከኑ ያሉት በቅርበት የፈተና ሂደቱን ሲከታተሉ ነው የነበረው፣ ሲገመግሙ ነው የነበረው። ያም ብቻም አይደለም፣ ተማሪዎች የፈተና ጣቢያ ላይ ምን የፈተና ሂደቱ በምን መልኩ ነው የሚለውን ምልከታም ጭምር ሲያደርጉ ነው የነበረው እና አጠቃላይ የፖለቲካ አመራሩ ከክቡር ርዕሰ መስተዳድር ጀምሮ ከክልሉ ብልጽግና ፓርቲ ቅርንጫፍ ጽህፈት ቤት ኃላፊ ጀምሮ የቅርብ ክትትል ሲያደርጉ ነው የነበረው እና ይህንን እንደ ጠንካራ ጎን መጥቀስ ያስፈልጋል። በዘንድሮ የስምንተኛ ክፍል ክልላዊ ማጠቃለያ ፈተና ካለፉት ዓመታት በተሻለ ደረጃ ተማሪዎች በራስ የመተማመንና ከኩረጃ በራቅ ሂደት ፈተናውን መውሰዳቸውንም ነው ያነሱት። በፈተና ሂደት እንደ ተግዳሮት ያጋጠሙ ተፈጥሯዊም ሆነ ሰው ሰራሽ ጉዳዮችን ምክትል ርዕሰ መስተዳድሩ አቶ አንተነህ ጠቅሰዋል። አንዳንድ አካባቢዎች ከፍተኛ ዝናብ ሲዘንብ ነው የነበረው። ይሄ ተማሪዎች የተወሰኑ ተማሪዎች የፈተና ጣቢያ መገኘት ካለባቸው ጊዜ አርፍደው እንዲገኙ ሲያስገድድ ነበረ። ሌላኛው እንደ ተግዳሮት ወይም እንደ ገጠመን ችግር ልናነሳ የምንችለው
ኩረጃን የመጽሐፍ ባህል እያደገ ቢመጣም አሁንም ቢሆን አንዳንድ አካባቢዎች ላይ አንዳንድ ፈተና ጣቢያዎች አካባቢ የኩረጃ ፍላጎት በተማሪዎች ዘንድም በትምህርት ቤት አመራሮች ዘንድም ከዛም ውጪ ባሉ አካላት የኩረጃ ፍላጎት ሲስተዋል ነበር። ላብነት ለመጥቀስ ያህል በጣም እጅግ በጣት የሚቆጠሩ ጥቂት ተማሪዎች ሞባይል ይዘው ለመግባት ፍላጎት ሲያሳዩ በጸጥታ ኃይላችን ተፈትሸው ቀርቷል። ከዛ ውጪ ደግሞ መጥቀስ የሚቻለው ሐስተኛ መልሶችን አንዳንድ ጥቂት አካባቢዎች ሲዘዋወር ለመመልከት ችለናል። ስለዚህ ይሄ ኩረጃ ላይ ያለው ያሳሰብ ኩረጃን የመጽሐፍ አመለካከታችን በጣም እያደገ የመጣ ቢሆንም አሁንም ቀጣይ የሚያሰራን ስራ እንዳለ አሁንም የተወሰኑ ተማሪዎችም የተወሰኑ ግለሰቦች አካባቢ የኩረጃ ፍላጎት እንዳለ አይተናል። ለውጤቱ መመዝገብ የሁሉም ባለድርሻ አካላት የላቀ አስተዋጽኦ እንደነበረው በመግለጫቸው አንስተው ለነዚህ አካላትም ምስጋና ማቅረባል።